ሰላም ጤና ይስጥልን የተከበራችሁ የህብረት ስራ ማህበራችን ቤተሰቦች፣ ሳምንታዊ ዜናዎቻችን ይዘንላችሁ ቀርበናል። በቅድሚያ አርዕስተ ዜናዎቹን አስቀድመን እንጀምራለን። አብራችሁን ቆዩ። አዋጭ ለአባላት የሚሰጣቸውን አገልግሎቶች ለህብረተሰቡ ለማስተዋወቅ በስታዲየም ቅርንጫፍ ቢሮ አማካኝነት የተለያዩ የቅስቀሳ ስራዎችን አካሄደ። አዋጭ ከነሐሴ 20 እስከ 25 ድረስ ባሉት የስራ ቀናት ለ116 አባላት ከ80.8 ሚሊዮን ብር በላይ የብድር አገልግሎት ሰጠ። ከዜናዎቹ ጋር ሁሉ አገራተሩ አብራችሁ ቆይታ አደርጋለሁ። ከኛ ጋር ሁኑ። አዋጭ ለአባላት የሚሰጣቸውን አገልግሎቶች ለህብረተሰቡ ለማስተዋወቅ በስታዲየም ቅርንጫፍ ቢሮ አማካኝነት የተለያዩ የቅስቀሳ ስራዎችን አካሄደ። አዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር ስታዲየም ቅርንጫፍ ቢሮ ከነሐሴ 21 እስከ 24 ድረስ ለአባላቱ እየሰጣቸው ያሉትን አገልግሎቶች ለማስተዋወቅና ለማህበረሰቡ በይበልጥ ግንዛቤዎችን ለመፍጠር አቅዶ በቂርቆስ ክፍለ ከተማ ቅጥር ግቢ ውስጥ የድንኳን ላይ ቅስቀሳን አድርጓል። የህብረት ስራ ማህበሩ ስታዲየም ቅርንጫፍ ቢሮ ስራ አስኪያጅ አቶ አቤኔዘር ስንታየው ባለፉት 4 ቀናት በቂርቆስ ክፍለ ከተማ ውስጥ ያሉ ሰራተኞችን ጨምሮ ለበርካታ ባለጉዳዮች አዋጭን ከስም ባለፈ በሚገባ እንዲያውቁት መረጃ መስጠት መቻሉን ገልጸዋል። የምንገኘው በቂርቆስ ክፍለ ከተማ ዋና መስሪያ ቤት ነው የምንገኘው። እዚህ የተገኘንበት ዋና ምክንያት መቆጠብ መሰልጠን ነው በሚል የአዋጭ መሪ ቃል በመጠቀም አባላቶችን ስለ አዋጭ መረጃ እየሰጠን እንገኛለን። እዚህ የተለያዩ የስራ ክፍሎች አሉ፣ እዚህ የሚሰሩ የእኛም አባላቶች፣ ከእንደገና ደግሞ አባል ያልሆኑ አዳዲስ ሰዎችን ቅስቀሳ እያደረግን አዋጭን እያስተዋወቅን እንገኛለን። እንደ ስታዲየም ቅርንጫፍ ቢሮ በቂርቆስ ክፍለ ከተማ ውስጥ የሚገኝ ቢሮ እንደመሆኑ በስታዲየም ቅርንጫፍ ቢሮ አዘጋጅነት ከኮሚኒኬሽን ቢሮ ጋር በመተባበር እዚህ ቂርቆስ ክፍለ ከተማ ላይ እንገኛለን። በጣም ብዙ አባላቶቻችንንም አግኝተናቸዋል። አዳዲስ አባላቶችም ስለ አዋጭ መረጃ የሌላቸው ከእንደገና ደግሞ አዋጭን መቀላቀል የሚፈልጉም ሰዎች መረጃ እየወሰዱ ይገኛሉ። በመንገድ ትራንስፖርት፣ በመሬት አስተዳደር፣ ለተለያየ ጉዳይ የመጡ ባለ ጉዳዮች ስለ አዋጭ ዲቴይል መረጃ እየሰጠናቸውና ማህበራችንንም ለመቀላቀል ፎርም እየሞሉም ከእንደገና ወደ ቢሮችንም እየሄዱ ያሉ አባላቶች አሉ። አዋጭ የአባላትን ግንዛቤ ለማሳደግ ከአባላቱ ጋር የግንዛቤ ማስጨበጫ ውይይት አካሂዷል። ህብረት ስራ ማህበሩ የአባላትን ግንዛቤ ለማስፋት የህብረት ስራ ማህበር ትርጉምና ምንነት፣ የህብረት ስራ ታሪካዊ አመጣጥና እድገትን ከሀገር እስከ ዓለም አቀፍ ደረጃ እንዲሁም የህብረት ስራ ማህበርና የሌሎች የንግድ ተቋማትን ያላቸውን ልዩነት በሚመለከት የህብረት ስራ ማህበሩ የአባላት ትምህርትና ስልጠና ባለሙያዎች ከአባላት ጋር የግንዛቤ ማስጨበጫ ውይይት አድርገዋል። በመሆኑም የግንዛቤ ማስጨበጫ ውይይቱ በስታዲየም ልደታ፣ ሜክሲኮና አዲሱ ገበያ ቅርንጫፍ ቢሮ ተገልጋይ ከሆኑ ከ315 በላይ ነባርና አዳዲስ አባላት ጋር ተካሂዷል። በውይይቱ ላይ ከአባላት ለተነሱ ጥያቄዎች በአባላት ትምህርትና ስልጠና ባለሙያዎችና በቅርንጫፍ ቢሮ ኃላፊዎች አጥጋቢ ምላሾችን በመስጠት ሰፊ ውይይት ማድረግ ተችሏል። አዋጭ ከነሐሴ 20 እስከ 25 ድረስ ባለው የስራ ቀናት ለ116 አባላት ከ80.8 ሚሊዮን ብር በላይ የብድር አገልግሎት ሰጠ። ህብረት ስራ ማህበሩ በሁሉም ቅርንጫፍ ቢሮ 25% ቆጥበው ብድር ለመውሰድ አስፈላጊውን ቅድመ ሁኔታ ላሟሉና በአባልነት ተመዝግበው ለሚገኙ አባላቱ ብድር የመስጠት ሂደቱን ባሳለፍነው ሳምንትም አጠናክሮ የቀጠለ ሲሆን በየሳምንቱ ለአባላት የሚሰጠው የብድር መጠን በየዘርፉ እየጨመረ ይገኛል። በዚህም አዋጭ ባሳለፍነው ሳምንት ከነሐሴ 20 እስከ 25 ድረስ ለ116 አባላት ከ80.8 ሚሊዮን ብር በላይ ብድር መስጠት መቻሉን የህብረት ስራ ማህበሩ ሳምንታዊ ሪፖርት ያመላክታል። ይህ በእንዲህ እንዳለ ከተሰጠው ብድር ውስጥ በአባላት ብዛት ከፍተኛውን ቁጥር የሚይዘው የማህበራዊ አገልግሎት ብድር ሲሆን ከጠቅላላው 72%ን ይሸፍናል። በሁለተኛነት የተቀመጠው ደግሞ የትራንስፖርት ተሽከርካሪ የብድር አገልግሎት ሲሆን ይህም ከአጠቃላዩ 16%ን ይይዛል። ቀሪው ደግሞ በሌሎች የብድር አይነቶች እንደሚሸፈን ተመላክቷል። የተከበራችሁ የህብረት ስራ ማህበራችን ቤተሰቦች፣ ሳምንታዊ ዜናዎቻችን የተከታተላችኋቸውን ይመስሉ ነበረ። ስለ ህብረት ስራ ማህበራችን ተጨማሪ መረጃዎችን ለማግኘት የማህበራዊ ትስስር ገጻችን እንድትጎበኙ እየጋበዝን የዛሬውን በዚሁ አበቃን። ጤና ይስጥልን።